የነ ዶክተር አብይ ጠባቂዎችን ገለናል። ግዛቱን ያሰፋው የጦርነት ወረራም ኢትዮጵያ ወዴት እየሄደች ነው? ይህ የሁሉም ሀገር ወዳድ ጥያቄ ነው። ኢትዮጵያ ውስጥ ሰላም ያለው አዲስ አበባ ብቻ ይመስላል። ሰሜኑ ኢትዮጵያ በጦርነት እየወደመ ነው። ህዝብ እያለቀ ነው። ወለጋ በጦርነት እየተናጠ ነው። ጉጂ አሁንም የጦርነት ነጋሪት ይጎሰማል። ጦርነት ወለጋን አካሎ ወደ አዲስ አበባ ተጠግቷል። አምቦ አካባቢ ከባድ የሚባል የእርስ በርስ ጦርነት እየተካሄደ ነው። አንዱ አንዱን እያፈናቀለ፣ እየገደለ፣ እየዘረፈ ይገኛል። ብቻ ኢትዮጵያ የሽፍቶች መናኸሪያ ሆና ጦር የያዘ መሳሪያ ነገበ እያስተዳደራት ይገኛል። አሁን ኢትዮጵያን ማን እያስተዳደራት ነው ካላችሁም ጦር ሰባቂዎች እያስተዳደሯት ነው የሚል መልስ ታገኛላችሁም። ኢትዮጵያ አሁን በሶስት አካላቶች እየተዳደረች ነው። በዋት በኦነግ ሸኔና በብልጽግና በሶስት አካላቶች ኢትዮጵያ ፍዷን እያየች ነው። አሁን ኢትዮጵያ ውስጥ መተሳሰብ፣ መተዛዘን ብርቅ የሆነበት ዘመን ይመስላል። የምጽአት ዘመን መጣ እንዴ ያስብላል። አንዱ አንዱን ሲያርደው እያየን ነው። አፋር ውስጥ በሺ የሚቆጠሩ ግለሰቦች በጦርነት እየሞቱ ነው። ንብረት እየወደመ ነው። ህዝብ እየተፈናቀለ ነው። በአፋር ህዋቶች ሁለት ዞኖችን ተቆጣጥረዋል። በሰሜን ወሎ አላማጣን ህዋት አውድሟታል። አላማጣ ያለውን ንብረት ሁሉ ጭኖ ወደ መቀሌ ወስዶታል። ይህ በሰሜን ኢትዮጵያ ያለው ጦርነት ሲሆን በምዕራብ ኢትዮጵያና በምስራቅ ኢትዮጵያም ጦርነትና ረሃብ ህዝብን እያሰቃየ ነው። በምስራቅ ኢትዮጵያ በሶማሌና በቦረና ዞን ብቻ ከ3 ሚሊዮን የሚበልጡ ዜጎች ምግብና ውሃ አጥተው የመንግስት ያለ እያሉ ነው። በምዕራብ ኢትዮጵያ ደግሞ ኦነግ ሸኔ የራሱን አስተዳደር ዘርግቶ ብሔር እየመረጠ ህዝብን እየፈጀ ነው። በወለጋ ያሉ የአማራ ተወላጆች ቦታውን ለቀን እንውጣ ብለው እቃቸውን ይዘው ሲወጡ እንኳን የኦሮሚያ ፖሊስ መርፌ እንኳን ይዛችሁ አትሄዱም፣ ይዛችሁ መሄድ ከፈለጋችሁ ደግሞ 40 ሺህ ብርና 50 ሺህ ብር ጉቦ አምጡ እያሉ ነው። ይህንን ስቃይ የወለጋ ነዋሪዎች ለአዲስ ማለዳ ጋዜጣ ተናግረዋል። ኦነግ ሸኔ በጉጂ የራሱን አስተዳደር ዘርግቶ እያስተዳደረ እንደሆነ የብልጽግና አመራሮች ሳይቀር መስክረዋል። በወለጋማ ኦነግ ሸኔ ቤቱ እርስቱ ነው። በርካታ ቀበሌዎችን በራሱ እያስተዳደረ ነው። አሁን ብልጽግና በወለጋ የተወሰኑ ቦታዎችን ከሸኔ በማስለቀቅ ላይ ነኝ እያለ ነው። ሆኖም ግን ሸኔ አሁንም እያስተዳደረ ነው። ህዝቡ እየሞተ ነው። ሸኔ ወለጋን አልፎ ሸዋ ገብቷል። የጠቅላይ ሚኒስትር ዶክተር አብይ አህመድና የሽመልስ አብዲሳ ጠባቂዎችን ገድያለሁ እያለም ይገኛል። የት ነው እነ ሽመልስ አብዲሳ ጠባቂዎቻቸውን ያጡትም? እንመለስበታለን። በዛሬው መሰናዷችን መንግስት የደበቀንን የጦርነት ወረራ እነግራችኋለን። የመንግስት የዜና አውታሮች የደበቁን የጦርነት ወረራ ከወለጋ እስከ አዲስ አበባ ጥግ ድረስም ባለፉት 3 ዓመታት በምዕራብ ኦሮሚያ ማለትም በአራቱ የወለጋ ዞኖች ግድያዎች፣ የንብረት ውድመትና ማፈናቀሎች በተደጋጋሚ የሚያጋጥሙ ክስተቶች ሆነው ከርመዋል። የግድያ ንብረት ማውደምና ማፈናቀል በአሁኑ ጊዜ ከወለጋ ወደ መካከለኛው የአገሪቱ ክፍል ምዕራብ ሸዋ ዞን ተሸጋግሯል። ይህም መንግስት በሽብርተኝነት የሰየመውና ሸኔ የሚለው ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ታጣቂ ቡድን የእንቅስቃሴ አቅጣጫ ጋር የተያዘ ነው። በምዕራብ ኦሮሚያ በአራቱ የወለጋ ዞኖችና በደቡብ ኦሮሚያ ጉጂ ዞን በስፋት እንደሚንቀሳቀስ ይነገር የነበረው ይህ ታጣቂ ቡድን በአሁኑ ጊዜ በበርካታ የምዕራብ ሸዋ ዞን አካባቢዎች እንደሚንቀሳቀስ ነዋሪዎች ይናገራሉ። ባለፉት ጥቂት ወራትም አምቦ ዙሪያ በሚገኙ ወረዳዎች ንጹሐን የኦሮሞና የአማራ ብሔር ተወላጆች ማንነትን መሰረት ባደረጉ ጥቃቶች በግፍ ተገድለዋል። ቤታቸው ተቃጥሎ ከቀያቸው ተፈናቅለዋል። የጥቃቱ ሰለባ የሆኑ የሁለቱ ብሔር ተወላጆች የአይን ምስክሮችና የአካባቢው ባለስልጣናት እንደሚሉት በዞኑ ባለፉት ጥቂት ወራት መንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረ ጥቃት ሰንዝሮም ከፍተኛ ቁጥር ያላቸው የአማራ ብሔር ተወላጆችን ገድሏል። ይህንን ተከትሎ የአማራ ተወላጆች በወሰዱት የበቀል እርምጃ በርካታ የኦሮሞ ተወላጆች መገደላቸው ይነገራል። የጫንዶ ግድያም ጫንዶ ምዕራብ ሸዋ ዞን ኑኖ ወረዳ ውስጥ የምትገኝ ቀበሌ ናትም። ጫንዶ የተዘራባትን የምታበቅል በለምነት የታደለች ስፍራ ናትም። በዚህም ከሁለት አስርት ዓመታት በፊት ከወሎ አካባቢ ከ80 ያላነሱ አባወራዎች በአካባቢው እንዲሰፍር መደረጉን ነዋሪዎች ይናገራሉ። በአካባቢው ቀድሞ የነበሩ ነዋሪዎችና ኋላ ላይ ወደ አካባቢ የመጡት ሰዎች ለረጅም ዘመናት ያለ ችግር በሰላም የኖሩባት ጫንዶ ታህሳስ 22 2014 ዓ.ም ላይ ግን አሰቃቂ ሁኔታን አስተናግዳለችም። በዕለት አርብ የአንድ ዓመት ተኩል ታዳጊን ጨምሮ ከ20 ያላነሱ የአማራ ተወላጆች መገደላቸውን፣ 3 በጥቃቱ የቅርብ የቤተሰብ አባላት የተገደሉባቸው ነዋሪ ለቢቢሲ ተናግረዋል። ብቻዬን ቀረው
አበባው መኮንን የጫንዶ ቀበሌ ነዋሪ ሲሆን በዚያን ለቱ ጥቃት 15 የቅርብ ዘመዶቹን አጥቷል። ባለቤቴና ልጆቻችን ወንድሜ ከነ ልጆቹ እህቴ ከነ ልጆቿ ተገድለዋል። ጎረቤቶቼም ተገድለዋል። ከነርሱ ጋር በአጠቃላይ 25 ሰዎች ናቸው የተገደሉት በማለት ከታሳስ 22ቱ ግድያ በኋላ ብቻዬን ቀርቻለሁ ሲል የገጠማቸውን መከራ ይናገራሉ። የአካባቢው ሚሊሻ ታጣቂ መሆናቸውን የሚናገሩት አቶ አበባው ወደ ቀበሌያቸው ከመጣው ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር የተኩስ ልውውጥ አድርገው እንደነበር ያስታውሳሉ። ቡድኑ በጫንዶ ቀበሌ ጥቃት ከመሰንዘሩ በፊት በቀበሌዋ በሚገኝ ትምህርት ቤት ውስጥ ሰፍረው በነበሩ የኦሮሚያ ሚሊሻ አባላት ላይ ተኩስ ከፍቶ ነበር ይላሉ አቶ አበባው። ለ30 ደቂቃ ያህል ተታኩሰው እነሱን ጨርሰው ከመጡ በኋላ የአማራ ቤቶችን እየለዩ መግደል ጀመሩ በማለት አበባው የነበረውን ሁኔታ ያስረዳሉ። ቢቢሲ ከአካባቢው ነዋሪዎች መረዳት እንደቻለው ታጣቂ ቡድኑ በመጀመሪያ ደረጃ ትምህርት ቤት ውስጥ ሰፍሮ አካባቢውን ሲጠብቅ በነበረው የክልሉ ሚሊሻ አባላት ላይ በተከፈተ ጥቃት ቢያንስ 5ቱ በእለቱ ተገድለዋል። አበባውም ከተኩስ ልውውጡ በኋላ ከአካባቢው ሸሽቶ ሄዶ ሲመለስ በቀበሌዋ ተወልዶ ያደጉት ልጆቹና ባለቤቱን በሕይወት አላገኛቸውም። በታህሳስ 22ቱ ግድያ ወላጅ አባቱን እንዳጣ የሚናገረው ደግሞ ጀማል ሙሳ ነው። ከአማራነታችን በተጨማሪ እኛን ኢላማ ያደረጉበት ምክንያት ወንድሜ ሚሊሻ ነው። 15 ሰው የተገደለበት ቤተሰብ ውስጥም ሚሊሻ አለ በማለት እንዴት በታጣቂ ቡድኑ አይን ውስጥ እንደገቡ ይናገራል። በተመሳሳይ ዑመር አበባው የተባለው ግለሰብ በጥቃቱ ወንድምና እህቱን ጨምሮ ልጆቻቸው ያሉበትን 5 የቅርብ ቤተሰቦቹን አጥቷል። ዑመር በጥቃቱ የተገደሉትን ሰዎች ሃይማኖታዊ ስርዓትን በተከተለ መልኩ መቅበር እንዳልቻሉና በስንት ችግር በአንድ ጉድጓድ እስከ 6 ሰው ለመቅበር ተገደናል በማለት ለቢቢሲ ተናግሯል። ይህ ጥቃት ከተፈጸመ ሳምንታት ቢያልፉም ጥቃቱን ተከትሎ ከቀያቸው የተፈናቀሉ ነዋሪዎች ወደ ቀበሌዋ እንዳልተመለሱ ያነጋገራቸው ነዋሪዎች ይገልጻሉ። በተለያዩ ስፍራዎች ተበትነው የሚገኙ ሰዎችም ከመንግስትም ሆነ ከሌላው ወገን ምንም አይነት የእርዳታ ድጋፍ ሳያገኙ በችግር ውስጥ እንዳሉ ይናገራሉ። ከአሁን በኋላ ምን ተስፋ አለን? ቢወራ ምንም ለውጥ የለም። የወለጋው ወሬ ሆኖ ቀርቶ የለ፣ ከወሬ ያለፈ ነገር የለም። የኛም መጨረሻ ይኸው ነው በማለት ብሶቱን ገልጿል። የበቀል እርምጃዎችም መንግስት ሸኔ ያለ የሚጠራው ቡድን በንጹሃን የአማራ ተወላጆች ላይ ግድያ ከፈጸመ ከሳምንታት በኋላ አማራ ናቸው የተባሉ ታጣቂዎች በበቀል በወሰዱት እርምጃ በርካታ የኦሮሞ ተወላጆች መገደላቸውን በጥቃቱ የቤተሰብ አባሎቻቸውን ያጡና የአካባቢው ባለስልጣናት ለቢቢሲ ተናግረዋል። ዳኖ ከኖኖ ወረዳ ጋር የምትዋሰን ወረዳ ነችም። በዚህ ወረዳ የአማራ ታጣቂዎች ሰኞ ጥር 23 2014 ዓ.ም ተብረት በፈጸሙት ጥቃት 13 የኦሮሞ ብሔር ተወላጆች መገደላቸውንና ከ97 በላይ ቤቶች መቃጠላቸውን ነዋሪዎችና የዳኖ ወረዳ ምክትል አስተዳዳሪ ይናገራሉ። የዳኖ ወረዳ ምክትል አስተዳዳሪ ሳሙኤል ተሾመ ለቢቢሲ ሲናገሩ ሰኞ ጥር 23 ላይ ከመንግስቱ ቅና ውጪ የአማራ ታጣቂዎች ሸኔን እናጠፋለን በማለት አዲላ ዳሌ በመትባለው ቀበሌ ላይ በፈጸሙት ጥቃት የ13 ንጹሃን ሰዎች ህይወት አልፏል ሲሉ ለቢቢሲ ገልጸዋል። ምክትል የወረዳ አስተዳዳሪው በዳኖ ወረዳ ባለፈው አንድ ዓመት ውስጥ በኦሮሞ ነጻነት ጦር ምክንያት በርካታ ግድያዎችና መፈናቀሎች ሲያጋጥሙ ነበር ይላሉ። ሸኔ አማራዮንን እየገደለ ንብረት ይዘርፋል፣ ቤት የማቃጠል ተግባር ሲፈጽም ነበር። ይህንን ተከትሎ ከተለያዩ ቦታዎች የመጡ ናቸው የሚባሉ የአማራ ታጣቂዎች በሚወስዱት የአጸፋ እርምጃ በርካቶች እየተጎዱ ነው በማለት ሁኔታውን ያስረዳሉ። ከዳኖ ወረዳ በተጨማሪ ከታህሳስ 2014 መጨረሻ እስከ ጥር 2014 መጀመሪያ ባሉት ቀናት በኖኖ ወረዳ ባሉት 5 ቀበሌዎች ውስጥ በተፈጸሙ የበቀል ጥቃቶች በርካቶች መገደላቸውን ነዋሪዎችና የኖኖ ወረዳ አስተዳዳሪ ለቢቢሲ ተናግረው ነበር። አንድ ስማቸው እንዳይጠቀስ የጠየቁ የኖኖ ወረዳ ነዋሪ በወረዷ በተለያዩ ጊዜያት ተፈጽመዋል ባሏቸው የበቀል ጥቃቶች እስከ 18 ሰዎች መገደላቸውን አውቃለሁ ይላሉ። እኒህ ነዋሪ በርካታ ቁጥር ያላቸው ሰዎች በአንድ ስፍራ እንዲቀበሩ መደረጉንም አስረድተዋል። የማቱ ስላሴ ቀበሌ ነዋሪ የሆኑ ግለሰብም የ27 ዓመት ወጣት ልጃቸው መገደሉንና ንብረታቸው እንዲወድም መደረጉን ይናገራሉ። በተመሳሳይ የኖኖ ወረዳ አስተዳዳሪው አቶ ወርቅነ ፉርጋሳ የሸኔ ታጣቂዎች በወረዳው ባለው የአማራ ብሔር ተወላጆች ላይ ጥቃት ከሰነዘሩ በኋላ በበቀል ሌሎች ንጹሃን እንደሚገደሉ ያስረዳሉ። ሸኔ ገብታ 4 የአማራ ተወላጆችን ገደለች፣ 5ኛ አንድ ወጣትን ገድላ መኪናውን አቃጠለች። ከዚያ ነገሩ ተያዘ። ሰዎች ቂም በቀል ለመወጣት ሲሉ ጉዳት ተከሰተ ይላሉ። ልክ እንደ አማራ ብሔር ተወላጆች ሁሉ ጥቃትና ግድያን ሽሽት ከቀያቸው የተፈናቀሉ የኦሮሞ ብሔር ተወላጆችም
ከመንግስት አካል ምንም አይነት ድጋፍ እየተደረገላቸው እንዳልሆነ ይናገራሉ። ከዚህ በተጨማሪም ኗሪዎች ራሳቸውን ከታጣቂዎች እንዳይከላከሉ መንግስት ትጥቅ በግዴታ ያስፈታን ነው ሲሉ ቅሬታ ያቀርባሉ። የኖኖሮዳ አስተዳዳሪ አቶ ወርቅነ ፉርጋሳ በበኩላቸው ትጥቁ በሸኔጅ ሊገባ ስለሚችል ትጥቅ ማስፈታቱ አግባብ ነው ይላሉ። መንግስታዊው የኢትዮጵያ ፕሬስ ድርጅት እንደዘገበው በቄለም ወለጋ ዞን በጊዳሚ ወረዳ ውስጥ በሚገኙ የተለያዩ ቦታዎች በታጣቂ ቡድኑ መገደላቸውን አንድ አከባቢውን ባለስልጣን ጠቅሶ ዘግቧል። በዚህም በወረዳው 168 ሰዎች መገደላቸውንና ከዚህ ውስጥ የ87 ሰዎች አስከሬን በአንድ ቦታ ላይ መገኘቱን ባለስልጣኑ የጠቀሱ ሲሆን በንብረት ላይ ከፍተኛ ውድመት መድረሱንም አመልክተዋል። ባለፉት አመታት ታጣቂ ቡድን ይንቀሳቀስባቸዋል በተባሉት የምዕራብ ኦሮሚያ አከባቢዎች በኗሪዎች ላይ ከሚፈጸመው ጥቃት በተጨማሪ የአከባቢ ባለስልጣናት የመንግስት ሰራተኞች፣ ሹፌሮችና ወደ ተለያዩ ስራዎች ወደ ስፍራው የሄዱ ሰዎች ሰለባ መሆናቸው ሲዘገብ መቆየቱ ይታወሳል። ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው የኦነግ ሸኔ ታጣቂ ቡድን በጉጂና አከባቢው እንዲሁም በምዕራብ ሸዋና በሰሜን ሸዋ በመንግስት ላይ የከፈትኩትን ጥቃት በተሳካ ሁኔታ በድል የተወጣው ሲሆን የመንግስት ጦር በሽንፈት ተበሳይቶ በንጹሃን ላይ የበቀል እርምጃ እየወሰደ ነው ሲል ባወጣው ወታደራዊ ኮሚኒኬ አስታውቋል። ክስም አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የድርቁን ሁኔታ ለመጎብኘት በመጣ ጊዜ በያቤሎ ያሰማራቸው የጸጥታ ኃይላት ውስጥ አንድ ኮንፎይ ደምስሼ 18 የሪፐብሊካን ጋርዶችን ገድያለሁ ሲል ኦነግ ሸኔ ይናገራል። ሸኔ የጠቅላይ ሚኒስትር አብይ አህመድ ጠባቂዎችን ገድያለሁ ብሏል። ከገለልተኛ አካላት ማረጋገጥ ግን አልተቻለም። ሸኔ በመግለጫው ይህንን ብሏል። በቡሌ ሆራ ወረዳ ጉጂ በሮፊ ከተማ ለማለፍ በሞከሩ የመንግስት ወታደራዊ ክፍሎች ላይ እርምጃ በመውሰዱ 17 የጠላት ታጣቂዎች ሲገደሉ 10 ቆስለዋል። እንዲሁም በነገሌ ቦረና ከተማ ጉጂ ወደ ከተማዋ በሚገቡ ዋና ዋና መንገዶች ላይ በተደረገ ከባድ ውጊያ ከ60 በላይ የጠላት ታጣቂዎች ሲገደሉ ከ100 በላይ ቆስለዋል። በጎሮ አዶላ ወረዳ ጉጂ የሸኔ ኃይሎች በጂዶላ ከተማ ባደረጉት ውጊያ ላይ ያገዛዙ ወታደራዊ ክፍሎች ላይ እርምጃ ሲወስዱ ያገዛዙ ወታደሮች ከ50 በላይ ጉዳት ከደረሰባቸው በኋላ ሙሉ በሙሉ ከአካባቢው ለቀው እንዲወጡ ተደርጓል ሲል አገዛዙ ብሎ የሚጠራው የመንግስት ወታደሮች ላይ እርምጃ ወስጃለሁ ብሏል። ኦነግ ሸኔ በወታደራዊው መግለጫው ብቻ ሀገራችን አሁን አጣብቂኝ ውስጥ የገባች ይመስላል፣ ህወሓት በአንድ ወገን ይህንን ተቆጣጠርኩ ይላል። ሸኔ በመግለጫው ይህንን ተቆጣጠርኩ ይላል። በመሃል መንግስት አዲስ አበባ ቁጭ ብሎ ትዕዛዝ ለመስጠት እያመነታ ነው። መንግስት ትዕዛዝ ሰጥቶ ቆፍጠን ብሎ እርምጃ ቢወስድ ሸኔና ህወሓት እንደዚህ አይፈነጩም ነበርም፣ ህዝብም ችግር ውስጥ አይገባም ነበርም። አሁን ጊዜው ኢትዮጵያን ፈጣሪ ከጦርነት ነፃ እንዲያደርጋት የምንጸልይበት ጊዜ ነው። የተልፈሰፈሰው መንግስት ወኔ ኑሮት በሸኔዎቹ ላይ እርምጃ እንዲወስድም የምንጠይቅበት ጊዜ ነው። የድሮ መተሳሰባችን መልካምነታችን እንዲመጣልን ፈጣሪን የምንጠይቅበት ጊዜ ነው። ብቻ ትኩረት በጦርነት እየተጎዱ ላሉ ወገኖቻችን፣ ትኩረት በድርቅና ረሃብ ለተጎዱ ወገኖቻችን። ቸርን ሰንብትም። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።